ልቸረ ነትህ ልኬሌለው ደግነትህ እንዳንታ አይነትከት ይገኛል ሁሉም ነገር ትዝለኛል ሁሉም ነገር ትዝለኛል አኖሮኛ ልቸረነትህ ልኬ ሌለው ደግነትህ እንዳንታ ይነትከት ይገኛል

ጌታዬ ፍቅር እኮ አለምን ያስነቃል ሰላም ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የልውል እግዚአብሔር ቤተሰቦች የእናታችን የቅዱስ ድንግር ማርያም የአስራት አደራ ልጆች እንኳን ለሊቀ መላእክት ቅዱስ ሩፋኤል ወረሃዊ መታሰቢያ በዓል እንዲሁም በለቱ ታስበው ለሚውሉ ጻርቃን ሰማዕታት ወራዊና አመታዊ ክብረባል በሰላም በጤና አደረሰን አደረሳችሁ በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ስንክሳር ዘወረሃ ህዲያር 13 አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዲያር 13 በዝችቅያን ያለአፍ መላእክትን የባህላቸውን መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አዘዙን እኒህም ስጋ የሌላቸው ረቂቃን የሆኑ ለዓለሙ ሁሉ የሚማልዱ ናቸው የኖክም ስለ እርሳቸው እንዲህ አለ በሰማይ ያሉ ነፍሳት በዲያመና ውስጥ አወጡኝ በሳት ላንቃም ወደ ታነጸ ቤት አደረሱኝ በዚያም ማላፋት መላእክትን አየሁ እነርሱም በሳት ላቦት ላይ የቆሙ ልብሳቸውም እንደ በረዶ ነጭ ነው አለ ያዕቆብም እንዲህ አለ ከምድር እስከ ሰማይ የምትደርስ መሰላልን አየሁ እግዚአብሔርም መላእክት በውስጧ ይወጡ ይወርዱ ነበረ ሁለተኛም ከሶርያ መመለሻው በሆነ ጊዜ የመላእክት ሰራዊትን አየሁ አለ ሙሴም እንዲህ አለ እግዚአብሔር አሕዛብን በቦታ እንደለያቸው የአዳም ልጆች እንደበተናቸው እግዚአብሔርን በሚያገለግሉ መላእክት ቁጥር የአሕዛብን አውራጃዎች እንደወሰናቸው ሁለተኛም እግዚአብሔር ከሲና ተራራ መጥቶ በሲር ታየኝ ረቂቃን መላእክቶቹም ከእርሱ ጋር ነበሩ አለ ዳዊትም እንዲህ አለ መላእክቱን መንፈስ መላእክቱን መንፈስ የሳት ነበልባልን የሚያደርግ እርሱ ነው ሁለተኛም የእግዚአብሔር ስረገላዎች የብዙ ብዙ ሺ ናቸው አለ የልሳም የሳት እና የእሳት ፈረሶች በዙሪያው ቆመው ሲጠብቁት አየ ዳንኤልም እንዲህ አለ ዙፋኖችን እስቲዘረጉለት ድረስ ደርሶ አየሁ ብሎ የመዓለ እግዚአብሔር በላያቸው ተቀመጠ ለብሱም በረዶ ነጭ ነው የራሱም ጠጉር እንደብዝት ነጭ ነው ዙፋኑም ሳት ነው ስረገላውም የሚንቦገቦግፍም ነው የሳትም ጎርፍ በፊቱ ይፈሳል የብዙ ብዙ የሆኑ መላእክትም ያገለግሉታል የአላፍ እልፍ መላእክትም በፊቱ ይቆማሉ በአደባባይም ተቀምጦ መጻሕፍትን ገለጠ ልቋስም እንዲህ አለ ድንገትም ከዚያ መላእክት ጋር ብዙ የሰማይ ሰራዊት መጡ እግዚአብሔርንም ሲያመሰግኑ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ሰላም ለሰው ልጅ በጎ ፈቃድ እያሉ ማቴዎስም እንሆ መላእክትም ሊያገለግሉት መጡ አለ ሁለተኛም የሰው ልጅ ቅዱሳን መላእክትን አስከትሎ በጌትነቱ በሚመጣ ጊዜ ያን ጊዜ በጌትነቱ ዙፋን ላይ ይቀመጣል ዮሐንስም ጌታችን ከተናገረው ቃል እንዲህ አለ እውነት እውነት እላችኋለሁ ከእንግዲህ ወዲህ ሰማዮቹ ሲከፈቱ የእግዚአብሔርን መላእክት ወደ ሰው ልጅ ሲወርዱና ሲወጡ ታያላችሁ አላቸው የሚል ነው ሐዋርያው ይሁዳም እንሆ እግዚአብሔር ይፈርድ ዘንድ አላፋት የሆኑ ቅዱሳን መላእክቶቹን አስከትሎ ይመጣል አለ የቤተ ክርስቲያን ሊቃውንትም የማዕረጋቸውን ደረጃ ወይም አይነት እንዲህ ብለው ተናገሩ መላእክት አጋዛት ስልጣናት ሀያላት ምናብርት መኳንንት ሊቃናት አርባብ ኬሩቢል ሱራፊል ብለው ተናገሩ እግዚአብሔርን ምስጋና ይሁን እኛንም በእኒህ በቅዱሳን መላእክቶች አማላጅነት ይማረን በረከታቸውም ከኛ ጋር ተኖር ለዘላለሙ አሜን አርኬ ሰላም ለክሙ ዘኮንክሙ ሶቤ እግዚኣብሔር በለተይቤ ብ ኣለኣፈ ሰራዊት አለ ሱራፌል ወአለ ኬሩቤ እመሃሩረ መአረቄ ወአመቆረ ብዙሃ መንዳቤ አክናፊክሙ ይኩናነ ግልባቤ በዚ ችምቀን ሶስት ወንበዴዎች ስለ እርሱ በርሱ ሃይማኖት ካለሙ የተለዩ የከበረ ባለጸጋ አስከናፍር አረፈ ይህም አስከናፍር ከሮም መኳንንት አንዱ ነው እርሱም ለዴኖችና ለምስኪኖች ምጽዋትን የሚሰጥ እንግዲዎችንና መጽሐፈኞችን የሚቀበል ነው በዚያን መራት ያገኙትን ሰው ሁሉ የሚነጥቁና የሚያጠፉ አስራ ሶስት ነበሩ እንግዲያ እንደሚቀበል ይልቁንም መኳን ይልቁንም መነኩሳቱን እንደሚወድ የአስከናፍርን ዜና በሰሙ ጊዜ ወደ እርሱ ሄደው በተንኮል ሊገሉት ዘንድ ገንዘቡንም ሁሉ ሊወስዱ ተማከሩ ከዚያም በኋላ የምንኩስና ልብስ ለብሰው ከደጅ ቆሙ ባያቸውም ጊዜ አስራ ሁለቱ ሐዋርያት እንደሆኑ አንዱ ጌታ ክርስቶስ እንደሆነ አሰበ ሰገደላቸውም ወደ ቤቱም አስገብቶ ማዓድ ያቀረበላቸው እግራቸውንም አጠበ ሰላሳ አምስት ዓመት ሽባ ሆኖ በኖረ ልጁ ላይ ያንን እግራቸውን ያጠበበትን ውሃ ረጨ ወዲያውኑም ልጁ ዲያነ እነዚያ ሽፍቶዎችም የሆነውን ባዩ ጊዜ እጅግ ደነገጡ እርሱም እርሱ አክናፍር ግን አባቶች ወይ ጌታ ክርስቶስ ከእናንተ መካከል የቱ እንደሆነ ንገሩኝ እሰግድለት ዘንድ አላቸው የአገር ሰዎችም የመኮነኑ ልጅ ዳነ በሰሙ ጊዜ ወደ እርሳቸው መጥተው ሰገዱላቸው እንዲህም አሏቸው የእግዚአብሔር ቅዱሳኖች ሆይ ባርኩን በሽተኞቻችን አድኑልን ከዚህም በኋላ እኒያ ወንበዴዎች ሽቶሎቻቸውን አውጥተው በእርሳቸው ልንገልህ በወደድንበት እኛን ይገድሉን ዘንድ እኒህን ሽቶሌ ውሰድ አሉት እግዚአብሔር በአንተ ጽድቅ ራራልን የራራልን ባይሆን ባጠፋን ነበር አሉ ይህንንም ካሉት በኋላ ተሰናበቱት ከእርሱም አንዳንድ መስፈሪያ ምስር ለእያንዳንዳቸው ተቀብለው ሀያ አምስት ቀን ያህል የሚያስጉዝ ጎዳና ወደ ምድረ በዳ ተጓዙ ያንንም ምስር ከአሸዋ ውስጥ በተኑት ፀሐይ በሚገባም ጊዜ ከአሽዋ ውስጥ ሶስት ሶስት ምስር ፈልገው ይቀምሳሉ እንደዚህም ሰላሳ ዓመት ኖሩ ከዚያ በኋላ ከሃዲ መኮንን በመጣ ጊዜ እርሱ ወዳለበት ሄደው በጌታችን ታመኑ እነርሱም እርሱም ገደላቸውና የሰማትነት አክሊልን ተቀበሉ እግዚአብሔር ምስጋና ይሁን እኛንም ባስከናፍር በእኒህ ቅዱሳን ጾለት ይማረል ለዘላለሙ አሜን አርኬ سلام لاسكنا من سئ إيه متعجو متع سابل ااا مرات سبل بهيمانوت وسلامك عب لألو فيات اللي تجدلو مد أنا سل سلاسة عمت صبنا تروى لزعتي تمهرت بزيتم مكان በዚችም ቀን የሀገረን እንጽና ኢጶስቆጶስ የከበረ አባት ጢማቴዎስ አረፈ ይሄም ቅዱስ ከታናሽነቱ ጀምሮ ልቡ ንጹህ የሆነ ጻዲቅ ሰው ነው ታላቅ ተጋድሎውንም የተጋደለ ነው የእንጽና አገር መኮነንም ለሰዎች የቀናች ሃይማኖትን በማስተማርና በክብር ባለቤት በጌታችን ኢየሱስ ክርስቶስ ስላመነ ይዞ ጽኑ ስቃይን ብዙ ዘመናትን አሰቃየው ከእስር ቤትም አውጥቶ ጽኑ ስቃይን አሰቃይቶ ወደ እስር ቤት ይመልሰውም ነበረ ከእርሱም ጋር ስለ ሃይማኖት የታሰሩ ብዙዎች ቅዱሳን ሰማታት ነበሩ ከሳቸውም በወይኒ ቤት ጥቂቶች እስኪቀሩ ድረስ ያ ካሃዲ መኮነን ብዙዎችን አውጥቶ አሰቃይቶ ንጹህ ደማቸውን በማፍሰስ ፈጃቸው ከዚያም በኋላ ካሃዲውን ንጉሥ ዲዩቅልጥያን ወስን እግዚአብሔር ባጠፈው ጊዜ እግዚአብሔርን የሚወድ ጻዲቅ ሰው ቆስጠንጢኔዎስ ነገሰ በዚያንም ጊዜ ክርስቶስን በመታመን የታሰሩትን ሁሉ ይፈቷቸውም ዘንድ መልእክቱን በሀገሮች ሁሉ ደረሰች ይህ ቅዱስ አባት ጢማቴዎስም ከእስር ቤት በወጣ ጊዜ በሀገረ ስብከቱ ያሉትን መነኩሳትንና ካህናቱን ሁሉ ሰበሰባቸው ስለዚያ ስለ ስላሰቃየው መኮንን ነፍስ ድህነትን እግዚአብሔርን እየለመነ ከማታ እስከ ጠዋት ድረስ ፍጹም የሆነ ጸለትን በማድረግ አደረ እንዲህም ብሎ ጸለየለት አቤቱ ይህንን መኮንን ማረው እርሱ ለእኔ ታላላቆች የሆኑ በጎ ነገሮችን አድርጎልኛልና ወደ አንተም ለመድረሴ ምክንያት ሆኖኛልና አቤቱ እንዲሁ በአንታምኖ ወደ አንተ ይደርስ ዘንድ ምክንያት አድርግለት የዚህ አባትም ልብ ከቂም ከበቀል የነጻ በመሆኑ ሰዎች አደነቁ ይምረውም ዘንድ ነፍሱንም ያድላት ዘንድ ያድንለት ዘንድ አባጢ ማቴዎስ ስለ እርሱ ወደ እግዚአብሔር እንደሚለምን ለመኮነኑ አገሩት መኮነኑም ሰምቶ እጅግ አደነቀ እንዲህም አለ እኔ ግን ጽኑ ስቃይን ስላሰቃየሁት እንደሚረግመኝ አስብ ነበረ አሁን እርሱ ግን ስለ እኔ ምህረትን ይለምናል የኒ ክርስቲያን ሃይማኖታቸው በውስጡ የተሰወረ ሰማያዊ የሆነ ምስጢር አለ ከዚህም በኋላ መኮንኑ ልኮ ይህን አባ ጢማቴዎስን አስመጠውና ስለ ክርስትና ህግ ያስረደው ዘንድ ይለመነው እርሱም ከዓለም መፈጠር ጀምሮ ያለውን ገለጠለት ዳግመኛም የወልድ እግዚአብሔርን ሰው የሆነበትን ምክንያት ከብዙ አመታትም አስቀድሞ ነቢያተ ስለ እርሱ ትንቢት እንደተናገሩ ከመቤታችን ከቅዱስ ድንግል ማርያም የእግዚአብሔር ልጅ ሰው በመሆኑ ትንቢታቸውን እንደተፈጸመ ስለ እኛ መከራ ተቀብሎ ተሰቅሎ ስለ መሞቱ ስለ ና ስለ ርገቱ ዳግመኛም ለፍርድ ስለ መምጣቱ አስረደው መኮንኑን በክብር ባለቤት ጌታችን ኢየሱስ ክርስቶስ አምኖ በዚህ አባት እጅ የክርስትና ጥምቀትን ተጠመቀ ሹመቱንም ትቶ ትቶ መነኮሰ በገድልም ተጠመደ ከዚህ አባት ጢማቴዎስ መንገዎች ውስጥ የተቆጠረ ሆነ ይህ አባት ጢማቴዎስ የቀረ ዘመኑን የቀረ ዘመኑን መንገዎቹን ሁሉ ጊዜ እያስተማረ በቀናች ሃይማኖትም ላይ እያጸናቸው ኖሮ በሰላም በፍቅር በአንድነት አረፈ ለእግዚአብሔር ምስጋና ይሁን እኛንም በዚህ አባት ጾለት ይማረን በረከቱም ከእኛ ጋራ ትሁን ለዘላለሙ አሜን አርኬ ሰላም ለጢማቴዎስ በገጸ ስበአ አምኖ ለእግዚአብሔር አምላክ አዲህኖ እንዘ ይበል ጸለየ ወስአለ ለዚኮኖ እግዚኦ እግዚኦ ለአበሳሁ ከድኖ እስመ ለህይወት የመረሃ መረሃ መንገሌከ ኮኖ በዚ ችምቀን ለኣባቶች ሊቀነባባሳት ስልሳ አራተኛ የሆነ የእስክንድርያ ሊቀባባሳት ቅዱስ አባት ዘካርያስ አረፈ ይህም አባት ከእስክንድርያ ሰዎች ወገን ነው በቤተክርስቲያንም ንብረት ሁሉ ላይ መጋቢነትና ቅድስና ተሾመ እርሱም በተጋድሎ የጸና ንጹህ ድንግል ነው በጠባዩም የውሃ ቅን የሆነ በድሜውም የሸመገለ ነው ሊቀባጳሳት አባ ፍላቴዎስም ባረፈ ጊዜ ለዚህ ሹመት የሚገባ ሰው ይመርጡ ዘንድ በእግዚአብሔር ምክር በእግዚአብሔር ምክር ይጶስቆጶሳት ተሰበሰቡ እነርሱም ለዚህ ሹመት ስለሚሻል ሰው በወንጌላዊ ማርቆስ ቤተ ክርስቲያን ተሰብስበው እየተነጋገሩ ሳሉ እነሆ አንድ ሰው መማለጃ በመስጠት ያለ ኢጶስቆጶሳት ፍቃድ ሊቀብብስና ይሾሙት ዘንድ ከንጉስ የመላእክት ደብዳቤ ይዞ እንደሚመጣ ከእርሱም ጋራ ከንጉስ የተቀበላቸው ጭፍሮዎች እንዳሉ ሰሙ ኢጶስቆጶሱም የአባቶቻችንን አባቶቻችንን የሐዋርያትን ስርዓት በመተላለፍ መማለጃ በመስጠት ስለሚደረግ የሊቀጵጵስና ሹመት አዘኑ ስለዚህም እርሱ ራሱ የመረጠውን ይሾምላቸው ዘንድ ወደ እግዚአብሔር ተግተው በማዞተር የሚጸሉይና የሚማልዱ ሆኑ እነርሱም እግዚአብሔርን እየለመኑ ሳሉ እነሆ ይህ አባት ዘካርያስ ከቤተ ክርስቲያን ጫፍ በመሰላል ሲወርድ ሆምጣጤ የተመላ እንስራ በእጁ ይዞ ነበር እግሩንም አድጦት ከመሰላሉ ጫፍ እስከ ታች ወደቀ እንስራዋንም እንደያዘ ፈጥኖ ተነሳ እንስራዋም አልተሰበረም ሆምጣጤውም አልፈሰሰም የቦስቆጶሳቱም ይህን ምልክት ባዩ ጊዜ እጅግ አደነቁ የአገሩንም ሰዎች ትንሹንም ትልቁንም ስለ እርሱ ጠየቋቸው እነርሱም ጽድቁንና ትሩፋቱን ተናገሩ ስለ እርሱም መሾም ሁሉም ተስማምተው ይህን አባ ዘካርያስን በእስክንድሪ ሀገር ላይ ሊቀበብስና ሾሙት ከዚያም በኋላ ብዙ መከራና ሀዘን በላው ከግብፅ ንጉስ ለሀክም ዘንድ ደረሰበት ይህም ገዢ ማለት ነው በዚያም ወራት ከአባ መቃሪስ ገዳም አንድ መነኩሴ ወደ እርሱ መጥቶ የጶስቆጶሰትነት ሹሙኝ አለው በዘካርያስም ልጀ ሆይ ታገስ አባቶቻችን ሐዋርያትም ያዘዙትን ስርዓት አትተላለፍ ግን ወደ ገዳምህ ተመልሰህ ስለ ነፍስ ድህነት ተጋደል እግዚአብሔርም የፈቀደው ይሁን አለው ይህንን በጎ ምክር በሰማ ጊዜ ያመነኩሴ ተቆጣ በልቡም ሰይጣን አደረበትና ወደ ግብፅ ንጉሥ ሄዶ በሐሰት ነገር አባ ዘካርያስን ወነጀለው ንጉሱም የከበረ አባ ዘካርያስን ይዞ አሰረው ከዚያም በኋላ ተነጣጥቀው ይበሉት ዘንድ ለአንበሶች ጣለው አንበሶችም ከቶ አልቀረቡትም ንጉሱም የአንበሶችን ጠባቂ ተቆጣ ከሊቀ ጳጳሳቱ ጉቦ የተቀበለ መስሎት ነበርና ከዚያም በኋላ አንበሶችን አስራባቸውና ሊቀጳጳሳቱን የላምዴም ቀብቶ በድጋሜ ላንበሶ ጣለው እነርሱም ከቶ አልቀረቡትም ንጉሱም አደነቀ ከአንበሶች መካከልም እንዲያወጡ ታዘዘ ከዚያም በኋላ ሶስት ወር አስረው ሁል ጊዜም እንዲህ የሚለው ሆነ የክርስቲያን ሃይማኖት ትሁት የክርስቲያን ሃይማኖት ትህታ ወደኛ ሃይማኖት ካልገባ አለበለዚያ እኔ አሰቃይቸ በሰይፍ እገድልሃለው ዳግመኛም ላንበሶዎች እጥልሃለው ወይም ከእሳት ውስጥ እጨምርሃለው የከበር አባ ዘካርያስ ግን በሃይማኖቱ በመጽናት ምንምንም አልፈራም ሁለተኛም ብዙ ቃል ኪዳኖችን ገባለት እንዲህም አለው ትእዛዜን ተቀብለህ ወደ ሃይማኖቴ ብትገባ እኔ ብዙ ሀብት ሰጠሃለው በሁሉ መሳፍንትም ላይ መስፍን አድርጌ እሾመሃለው ቅዱስ አባት ዘካርያስም በአለም ያለ መንግስትን ሁሉ ብትሰጠኝም የቀናች ሃይማኖቴን አልተውም ብሎ መለሰለት ከዚያም በኋላ ጥቂት ቀን አስሮ ለቀቀው ከእስር ቤት ሞቶ አባ ዘካርያስ ወደ አስቅጤስ ገዳም ሄደ ንጉሱም ስለ መፍራት ከእርሱ ንጉሱንም ስለ መፍራት ከእርሱ ጋራ የሄዱ ብዙ ቆስቆጶሳት ነበሩ በሚገዛቸው አገሮች ሁሉ ያሉትን አብያተ ክርስቲያናትንም ሁሉንም እንዲያፈርሷቸው ንጉስ አዝዞ ነበርና ታላቅ ስቃይንም አሰቃየ አሰቃየ ብዙዎች ክርስቲያኖችን ከሃይማኖታቸው አወጣቸው የክርስቲያን ወገኖች በዚህ መከራ ውስጥ ዘጠኝ ዓመት ኖሩ ከዘጠኝ ዓመት በኋላ ክብር ይገባውና ጌታችን ኢየሱስ ክርስቶስ ህዝቡን ይቅር አለ ቆጣውንም መለሰ መከራውንም ሁሉ ከላያቸው አስወገደ ንጉሱ በሚገዛቸው አገሮች በሁሉ ቦታዎች አብያተ ክርስቲያናት እንዲታነጹ ከእነርሱም የወሰዱትን ገንዘባቸውን ሁሉ የሚራቸውን ጉልት እንዲመልሱላቸው ንጉሡ አዘዘ ከዚያም በኋላ ሁሉም አብያተ ክርስቲያናት ተሰሩ ከፊተኛውም እጅግ የተሻሉ ሆነው ዳግመኛ ታደሱ ይህም አባት ዘካርያስ ብዙዎች አብያተ ክርስቲያናትን ሰራ ክርስቲያኖችን በአብያተ ክርስቲያኖቻቸው በሚጸሉይና በሚቀድሱ ጊዜ ያለ ስጋት ደወሎቻቸውን እንዲደውሉ ንጉሱ አዘዘ ክርስቲያኖችም በታላቅ ደስታ የሚኖሩ ሆኑ የቤተ ክርስቲያን ህግ ሁሉ የቀና ሆኗልና ይህም አባት አብያተ ክርስቲያናትን እየሰራ የሚሻቸውንም እያሰበ አስራ ሁለት ዓመት ኖረ በአንዲት ዕለትም በስገው ለምጽ ያለበት ስሙ መርቆሬዎስ የሚባል ኢጲስቆጶስ ወደ እርሱ መጣ አባ ዘካርያስም እና በቅን ልቦና እንዲህ አለው ወንድሜ አባ መርቆሬዎስ ሆይ በአንተ ላይ ስለ ደረሰ ደዌ እኔም በጾለቴ እረድሃለሁ እግዚአብሔርም ሙሴን በፍርድ ሙሴን በፍርድ ውስጥ ለማንም አታዳላ ያለውን አንተ ታውቃለህ ስለዚህ ይህ የለምጽ ደዌ በላይ እያለ ክህነት አይገባህም መጽሐፍ ርኩስ ነው ብሎታልና አለው ጶስቆጶሱ አባ መርቆሬወስም አለቀሰና አባቴ በጾለትህ እርዳኝ አለው ከዚያም በኋላ ከእርሱ ዘንድ ወጥቶ ሄደ በሀገረ ስብከት ወዳለች የመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ውስጥ ገባ ከዚያም ዲዌ ታነጸው ዘንድ ወደ እርሷ በመጸለይና በመማለድ እያለቀሰ በመቤታችን ማርያም ስዕል ፊት ቆመ ከሰኞ ጠዋት ጀምሮ እንዲህ እያደረገ ቀንና ሌሊት እየጸለየና እየጾመ ኖረ በረቡ ዕለትም በዘጠኝ ሰዓት የክሞት የመቤታችን የቅዱስ ድንግል ማርያምን ስዕል ከበላዩ ካለችበት ግድግዳ ላይ ራሱን አስጠግቶ አንቀላፋ በእንቅልፉም ውስጥ ሳለ የስዕሊቱ እጅ ስጋውን ሲዲያስስ አየ በዚያንም ጊዜ ነቅቶ ስጋውን ከለምጡ ነጽቶ አገኘው ታላቅ ደስታም አደረገ ጌታችን ኢየሱስ ክርስቶስንም አመሰገነው መቤታችን ቅዱስ ድንግል ማርያምንም አመሰገናት ረድኡም ሲመጣና ልጄ ሆይ ስጋዬን እይ እመ ማርያም ከድዌ አልታኛለችና አለው በዚያችም ቤተ ክርስቲያን ውስጥ እግዚአብሔርን እያመሰገነ እስከ ቀዳሚ ሰንበት ድረስ ኖረ ከዚያም በኋላ ተነስቶ ወደ ሊቅ ጳጳሳት አባ ዘካርያስ ሄደ በለተ ሁድ ክርስቲያን ውስጥ እያለ በእርሱ ላይ የሆነውን አስረደው እንዲህም አለው ይህ ሁሉ የተደረገልኝ በከበረች በከበረች ጾለትህ ነው የከበረ አባ ዘካርያስም እንዲህ ብሎ መለሰለት እግዚአብሔር ንጽህናን ቅን የሆነ ልቦናህን ተመልክቶ ልመናህንና እንባህንም ተቀብሎ ከዶዌ አነጻህ አሁንም ከተቀበልከው ጸጋ እንባረክ ዘንድ ቀድሰህ ስገውንና ደሙን ልታቀብለን ይገባሃል አለው ያን ጊዜም መስዋዕትን ሰርቶ ቀድሶ ስገውንና ደሙን አቀበላቸው በቤተ ክርስቲያን ያሉትንም ሁሉ ከእርሱ ቡራኬ ተቀበሉ ስለዚህ ምልክትም አደነቁ ድንቆች ታምራትን የሚያደርግ እግዚአብሔርንም አመሰገኑት ሁለተኛም አንድ ዲያቆን ወደ አባ ዘካርያስ መጥቶ ሰገደለት በፊቱም አለቀሰ እግሮቹንም እየሳመ እንዲህ አለው አባቴ ሆይ እራራልኝ እኔ ተሳስቼ በኃጢአት ወድቅ ያለሁና ወዲያውኑ ወድቅ ያለሁና ወዲያውኑ ስጋዬ ሁሉ ለምጽ ሆነ አባዘካርያስም ልጄ ሆይ በእግዚአብሔር ፊት በድካም ላይ መጽናናት ይቻልሃልን አለው አዋን አባቴ ሆይ ያዘዝከኝም ሁሉ አደርጋለሁ አለ በዚያንም ጊዜ በእርሱ ዘንድ በጨለማ ቤት ዘጋበትና እንዲህ ብሎ አዘዘው ፊቱን ወደ ምስራቅ መልሶ በመቆም በቀንም በሌሊትም ስለ ኃጢአቱ እየተጸጸተ ወደ እግዚአብሔር በጾለት እንዲማልድ አባ ዘካርያስም ከሶስት ቀኖች በኋላ ጥቂት እንጀራ በሚዛን መዝኖ ጥቂት ውሃም ሰጠው ሶስት ሱባዮችንም እንዲህ አድርጎ ስጋውን ጎበኘ ለምጹንም አገኘው በወር መጨረሻም ጎበኘው ለምጹን በስገው ላይም አገኘ ልጀ ወይ በርታ አትፍራ አለው አርባ ቀኖችንም ከተፈጸሙ በኋላ ጎበኘው ስገውም ከለምጹ ነጹ አገኘው ዘይትንም ቀበው ልጀ ሆይ እነሆ ዲነሃል ነፍስህን ጠብቅ ከእንግዲህም ዲያግመኛ ወዲህ ኃጢአት ስራ እንዲያትመለስ ተጠበቅ አሁንም በሰላም ወደ ቤት ግባ አለው እርሱም የተመሰገነ እግዚአብሔርን እያመሰገነ ወደ ቤቱ ገባ እግዚአብሔርም በዚህ አባት እጆች ድንቆይ ታምራትን አደረገ በሹመቱም ወንበር ሀያ ስምንት ዓመት ኖረ ከኖረ በኋላ በሰላም አረፈ ይኸውም ከንጹሐን ተማታት ዘመን በሰባት መቶ ስልሳ ነው ለእግዚአብሔር ምስጋና ይሁን እኛንም በዚህ አባት ጸለት ይማረን በረከቱም ከኛ ጋራ ትኑር ለዘላለሙ አሜን አርኬ ሰላም ለዘካርያስ ሊቀ ጳጳሳት ዘተሰየመ እመ ዲሃረ ፍላቴዎ ሰኖመ በእንተ ሃይማኖት ርትአተ እንዘ ይትጋደለ ፍጹመ አናብስት ስእኑ በልጾ በልጽቶ ሶበ ወገርዋ ፈጾመ እንዘ ይቀበኡ እንተ ለሃመ እንዘ ይቀብኡ እንተ ለሃመ ደመ ህዳር ዓስራ ሶስት ቀን የሚከበሩ ዓመታዊ ቅዱሳን በዓላት አለአብ ዘጠና ዘጠኙ ነገደ መላእክት ቅዱስ አክናፍር ሮማዊ ዓስራ ሶስቱ ጉሳን አበው ሽፍቶች የነበሩ ቅዱስ ጢማቴዎስ ዘንጽና አባ ዘካርያስ ሊቀ ጳጳሳት ወራዊ ባህላት እግዚአብሔር አብ ቅዱስ ሩፋኤል ሊቀ መላእክት ቅዱስ አርሳኔዎስ ጠቢበ ገዳማዊ አቡነ ዘራብሩክ ስለ መላእክትም መላእክቱን መናፍስት አገልጋዮቹም የሳት ነበልባል የሚያደርግ ይላል ስለ ልጁ ግን አምላክ ሆይ ዙፋንህ እስከ ዘላለም ድረስ ይኖራል የመንግስትህ የመንግስትህ ብትር የቅንነት ብትር ነው ጽድቅህን ወዴህ አመፅንም ጠላህ ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ይላል ነገር ግን ከመላእክት ጥላቶችህን የእግርህ መረገጫ እስካደረገልህ ድረስ በቀኝ ተቀመጥ ከቶ ለማን ተብሏል ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉም መናፍስት ምን ዕብራውያን ምዕራፍ አንድ ከቁጥር ሰባት እስከ አስራ አራት ዘአቀረብኩ ማህለቴ አዘክሪ አለአፈ መለ ተጸመርኩ ዘለፈ ለለአነበበ ተወከፈ ዘደትየ መጽሓፈ እስከ እግዜኦ ፀሪቀ መብለ ተወከፈ መዕላ ብኡ ብሉዋኒ ዘተረፈ ነቢያተ ቅዱሳን ወሃባርያ ሰባኪያን ሰማት ወፃድቃን ወመላእክቲ ትጓሃ ነዲና ግል ኣዲ ወመለኩሳተ ሂራን ባርኩ ባርኮ ጉባኤ ዛቲ እስከ አረጋዊ ሊሂቂ ወንሱ ህፃነ ለዛሕጽፎ በክርታሴ ወለዝሕጽፎ እንዘይ ድረስ ዝኣንብቦ ተርጉሞ በልሳነ ሃዲስ ወለት ሞቃሉ በድነ መንፈስ በጸሎት ማርያም ሀርቂ ተኩሉ እምባ ሰህብረ ይህማርና ኢየሱስ ክርስቶስ ጌታየ ኾይ ከብል ግናቸው ብዛት የተነሳ ብዙ መባ ካገቡለት ይልቅ የደሄቱን አነስተኛ መባ እንደ ተቀበልክ ለሁል ጊዜ የሚያገለግልሁን አላፍ መላእክትን እጊያሰብኩ በችግር የጊዜ ጊዜ ምስጋና ተቀበል እናንተም ቅዱሳን ነቢያት የወንጌል ሰባኪያን ሐዋርያ ሰማትና ጻድቃን ትጉሃን መላእክት ፍጹም ግል እንዲሁም ደጋጎች መነኩሳት ወይ ልጃወቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ ይህን መጽሐፍ ወረቀት አዘጋጅቶ ብራና ዲያምጦ የጻፈውና ያጻፈውም ከግዝ ወደ አማረኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ህሌና ያዳመጠ በደለኛም ሁሉ የምታስምር የጌታዊናቱ በማርያም ጾለት ኢየሱስ ክርስቶስ በአንድነት ይማረን አሜን ወስባሃተ ለእግዚአብሔር ወለ ድንግል ወለ መስቀሉ ክብር ይቆየን አሜን አኑሮኛ ልቸርነት ልኬል የለው ደግናት እንዳንት አይነት ክት ይገኛል ሁሉም ነገር ትዝ ይለኛል ሁሉም ነገር ትዝ